سلام سلام ودي تماريو تشاتشن دي ناچو باللفو لسن لسن 6 لاي part 2 2 لاي يسابة تنيو لاي سمن تنيو دي ياكي سفا عرقنا ايتنا يكارو تي ياكي شتمو بزينيو لسن لسن 7 لاي part 3 لاي يكارو تن سيزاتن ايو ناصر ناصران دي ياكي بغارا لمسرات مكرالا سو ملكام قوي تالن ديون لاچو منيالو so question number 9 a car is driven 225 kilometer west and then 98 kilometer 45 degrees south of west what is the displacement of the car from the point of origin and also find the magnitude and direction of the displacement variable ስለዚህ resultant displacement ምን ያህል ይሆናል so ያነበባችሁትን እዚህ ጋር ባለው ጥያቄ መሰረት draw the a diagram draw ማድረግ ይኖርባችኋል ማለት so first a car is driven 225 kilometers to the west direction you know the vector represents anaragala magnitude direction maskamtal and also turn adrgo wedit nedo 98 kilometers wede south of west ba menial degree 45 degree so henin vector represent argen ye holotun displacement utet resultant displacement diagrammatically draw karagne bwala yesun demo magnitude na directionun wedit calculate maragin chilalen emilawun ba gara nayal So look, ለምሳሌ ይሄኛው xy plane mathematics ላይ እንደምትማሩት ብዙ ጊዜ ማስቀም ለምሳሌ እነዚህን አቅጣጫዎች ይሄንን east ብታረጉት ይሄን part north ብላችሁ ብትጽፉ there is west and the south ማለት ነው። ይሄኛው በቀላሉ vector ነው represent ለማድረግ ይጠቅማችኋል። ስለዚህ መጀመሪያው a car is driven 225 kilometer ወደ west ይላል። So እዚህ ጋር ለምሳሌ given ማድረግ ይችላል። ለምሳሌ ተሰጠው a car is driven የመጀመሪያው d displacement 1 ደሞ የመጀመሪያው ወደ west አቅጣጫ ነው ምን ያህል ኪሎ ሜትር 225 ኪሎ ሜትር ወደ west direction d of west so ሌላኛው ደሞ displacement 1 ብትሉት የኛው displacement 2 የተጓዘው ወደ south of west ነው sw observation ብትጠቀም ይቻላል ስንት ኪሎ ሜትር 98 ኪሎ ሜትር at an angle of 45 degree አይደለ south of west south of west so nadi fiskeen yetekemetum be vector represent la marag nok so look lemsale wede west direction arala so bizu gize 225 kilometer and square paper la wenem demo ziga baskemetku xy plane la maskemetach draw marag anchilam arala selezi scale metekem tishilalach lemsale 1 millimeter wenem 1 centimeter 1 kilometer yokkelilinyal biye scale up marag tishilalo selezi 225 kilometer milawon be millimeter kono 225 millimeter ለክቼ መሳል እችላለሁ ስለዚህ እናንተ በስኩዌር ፔፐር ወይንም ደግሞ ስኬል ባለው ወረቀት ላይ መሳል ትችላላችሁ ሶ ለምሳሌ ይሄኛው ዲስፕሌስመንት 1 ስንት ኪሎ ሜትር 225 አይደለ 225 ኪሎ ሜትር ወዴት አቅጣጫ ወደ ዌስት ሶ ቬክተር ሪፕሬዘንቴሽን ወደ ዌስት አቅጣጫ ነው የሚያሳይ ዘን ከዛ በኋላስ ወዴት ነው የሄደው 98 ኪሎ ሜትር 45 ዲግሪ ሳውዝ ኦፍ ዌስት ይላል ስለዚህ አንዳንዴ በቀላሉ ለመሳል ከፈለጋችሁ በሳውዝና በዌስት መካከል ነው ሶ በሳውዝና በዌስት መካከል በየት አቅጣጫ ነው የሄደው የሚለው መገመት ይችላል ስለዚህ በቀላሉ ወደዚህ ነው የሚያደርገው ሶ ድሮስ ታረጉ ጠኛ ተሳርና ከቆ መኪና ወደዚህ ነው የሚያደርገው ሶ a displacement 2 ባለው displacement 2 ወዴት አቅጣጫ ወደ ሳውዝ ኦፍ ዌስት ምን ያህል ኪሎ ሜትር 98 ኪሎሜትር አይደለ ሶ ይሄ 98 ኪሎ ሜትር ነው ግን አንግሉ ነው የትኛው አንግል ነው ሳውዝ ኦፍ ዌስት ነው ሶ እዚህ ጋር ኢማጂነሪ ሆነ ላይን ብትሰሩ xy plane is turning point አለ ሶ ይሄኛው ኢማጂነሪ ላይን ይሄ ኢስት ነው ይሄ ኖርዝ ነው ይሄ ዌስት ነው ይሄ ሳውዝ ነው ሲ በዌስት እና በሳውዝ መካከል ነው ስለዚህ ይቺኛው አንግል ነች ወይስ እቺ ሶ ብዙ ጊዜ 45 ዲግሪ ኦልሬዲ የ90 ዲግሪ ግማሽ ስለሆነ በዚህኛው ሳይድ 45 45 ለምን በዌስት እና በሳውዝ መካከል 90 ዲግሪ ነው የሚፈጠረው ስለዚህ ይሄኛው ኢኳሊ ነው ባይሴክት የሚያደርገው ሶ ይሄ 45 45 ማለት ይችላልላችሁ ነገር ግን ሳውዝ ኦፍ ዌስት ማለት የትኛው አንግል ሶ ከሳውዝ ወደ ዌስት ይሄኛው ኦኬ ሶ ይቺኛው አንግል እየተሰጠች እንግዲህ 45 ዲግሪ ማድረግ ትችላላችሁ ሶ ስፔስ እንደበቃ 98 ኪሎ ሜትር ይቺኛው አንግል south of west 45 ዲግሪ ነች ስለዚህ ይሄ displacement-ዋ እና displacement-ቱ resultant displacement-አችን graphically draw ስናደርግ ምን ማድረግ ይኖርብናል ከመጀመሪያው vector tail የመጨረሻው vector head ጋር ማገናኘት ስለዚህ head to tail ማገናኘት ይኖርብናል so draw ስናደርግ like ስለዚህ ይሄ vector resultant ነው so የመጀመሪያው vector resultant displacement tail t
تير مجانية تلبت كما جرشو بيكتر قادمو هير تو تي سو هنا ريزلتانت ديسبلسمنت دي ار سو هي اون اس كما تقول جرافيكالي جرافيكالي ديت درو مارك دامجن سو بس اكزيست سكيل اب ارغاچو ماغنيتود فاليو ديو ماكتاچو ماسكمت شلالاچو ديو ይሄኛውን አንግል በፕሮትራክተር ሜጀር አርጋችሁ 45 ዲግሪ ኤግዛክትሊ ምን ያህል ነው የሚለው በቀላል መስራት ይችላል። ሪዛልታንት ዲስፕሌስመንታችሁንም ለክታችሁ ማወቅ እንችላለን። ሶ ካልኩሌትስ እንዴት ይደረጋል? ሶ ካልኩሌትስ እናረግ ይሄ ሄር ቱ ቴል ነው ሰም አፕ ማድረግ እንችላለን። ከጋጣታ አይደለም ሰም አፕ ማድረግ ያለብን። ስለዚህ ባለፈው ሌሰናችን ሌሰን 6 ላይ እንደተማርነው ይሄ ቬክተር ናይዘር ሆሪዞንታል ኖር ቨርቲካል ማለት ስለዚህ ለብቻ ገንጥዬ ሄር ቱ ቴል አገናኝቼ ሪዞልቭ ማድረግ ነው። የትኛውን ቬክተር ዲስፕሌስመንት 98 ኪሎ ሜትር በ45 ዲግሪ ኢንክሊኔሽን ያለውን ቫልዩ ወደ ሆሪዞንታል እና ወደ ቨርቲካል ኮምፖነንቶች ሪዞልቭ አድርጋለሁ። ሶ ሁለቱን ኮምፖነንት ቬክተሮች ስቴፕ ባይ ስቴፕ እንዴት ሶልቭ እንደምናደርግ በጋራ ለማየት እንሞክር። ሶ ስቴፕ 1 ፈርስት ምን እንደምናደርገው ሉክ እዚህ ጋር እንደምታዩት ዲስፕሌስመንት 1 225 ኪሎ ሜትር ወደ ዌስት ይሄ አንደኛው ሆሪዞንታል ቬክተሩን ስለታው ይሄኛው ለብቻ ዲስፕሌስመንት 1 225 ኪሎ ሜትር ቱ ዘ ዌስት ዳይሬክሽን ይከተላል። ይቺኛውን ቬክተር ብቻ ነጥዬ ይሄ ዲስፕሌስመንቱ 98 ኪሎ ሜትር በ45 ዲግሪ ወዴት አቅጣጫ ሳውዝ ኦፍ ዌስት ሚለውን ድሮ አረጋለሁ። ሶ ይሄንን ድሮ ካረጋችሁ በኋላ ለክ እንደዚህ ዲስፕሌስመንቱ 98 ኪሎ ሜትር አታናግል 45 ዲግሪ ካረጋችሁ በኋላ ይሄን ቬክተር ምን ማድረግ ነው ሪዞልቭ። ሶ ሄድ ስቴል ማገናኘት አለብን። አንድ ሆሪዞንታል ኮምፖነንት ቬክተር ስለላለው ሌላ ደግሞ ቨርቲካሊ ዳውን ሄድ ስቴል ማገናኘት አለብን። ኦኬ ሶ ይሄንን ሰሰል so ይሄንን ሪዞልቭ አረኩ ማለት ነው። ኦኬ ስለዚህ ኮምፖነንት ቬክተሮቹን ሳስቀመጥ ዲስፕሌስመንት ቱ አሎንግ ኤክስ አክሲስ ወይንም ደግሞ ዘ ዌስት ዳይሬክሽን ነው ይሄኛው ነው ቨርቲካሊ ዳውን ሄድ ቱ ቴል ያገናኘው ዲስፕሌስመንት ቱ አሎንግ ዋይ አክሲስ ቨርቲካሊ ዳውን። ስለዚህ እነዚህ ኮምፖነንት ቬክተሮችን ከዚህ በፊት እንደተማርነው በሳይን እና በኮሳይን ሬሾ ወይንም ትሪግኖሜትሪክ ሪሌሽን መፈለግ ይኖርብናል። ፈርስት ግን መጀመሪያ ከመስራታችን በፊት ሳይን 45 እና cos 45 በቁጥር ስትነው ሚለው ከትሪግኖሜትሪክ ቴብል ማንበብ ይኖርብናል። so sin 45 degree how much and also cos 45 degree how much so እንደምታዩት ትሪግኖሜትሪክ ቴብል ስንጠቀም sin ኮለመን cos ኮለመን አለ። የዚህ ደግሞ 45 degree እንደምታዩት እዚህ ጋር አለ። so 45 degree sin 45 ይሄን ኮለመንና ይሄው ሳገናኝ ማነበው ቁጥር sin 45 ማለት 0.7071 ማለት ነው። cos 45ም እንደዚሁ ወርታች ተወርዶ ከ45 ዲግሪ ጋር ሆሪዞንታል ወይንም ሮው ይዛችሁ ስትመጡ ብታገኙት 0.707 ብዙ ጊዜ የሳይን 45 እና ኮስ 45 ቫልዩ እኩል ሶ ሳይን 45 እና ኮስ 45 ሩት ኦቨር 2 ወይንም ደግሞ 0.707 ኦኬ ሶ ሄን ሪዲ ከትሪግኖሜትሪክ ቴብል ወይ ማቴማቲክስ ላይ በመውሰድ እንደዚህ መጠቀም ትችላላችሁ። ሶ 0.7071 ሳይን 45 ነው ኮስ 45 ነው ተመሳሳይ ኦኬ የ45 ዲግሪ ሌሎቹ ግን እንደሚለያዩ ከዚህ በፊት መስለሰል። ሶ እነዚህ ኮምፖነንት ቬክተሮች እንዴት ነው የምንፈልገው? የ98 ኪሎ ሜትር ሆሪዞንታል ኮምፖነንት ዲስፕሌስመንት ስንት ነው? የ98 ኪሎ ሜትር ቨርቲካል ኮምፖነንት ዲስፕሌስመንት ስንት ይሆናል የሚለው በሳይን ኤንድ ኮሳይን ሪሌሽንሺፕ መስራት ይችላል። ስለዚህ እዚህ ጋር ነው ሳይን ቴታ ማለት ዋት ዘ ሬሾ ኦፍ ዋት ኦፖዚት ሳይድ ሃይፖተነስ ሳይድ so sin center degree ነው የሚያሳየው 45 ዲግሪ so sin 45 ዲግሪ the angle from side ፊት ለፊት ያለው side ምን ይባላል ብያችኋለሁ opposite ይባላል። the longest side ደግሞ hypotenuse የቀረው side adjacent ይባላል። ስለዚህ opposite side ብለን ምን ሰይመው በምንድን ነው የተሰየመው displacement to along y axis ሚለው ነው። hypotenuse ደግሞ the longest side displacement ደግሞ በቁጥር 98 ኪሎ ሜትር ነው ማለት ነው። so over 1 አርጊ ክሪክ ክሮስ አባዝናል። so displacement to y displacement to y is equal to ባዛባ እንደራሱ ነው የሚሆነው 98 ኪሎ ሜትር multiplied by sin 45 በቁጥር ስንት ነው 0.707 so ይሄን ስታባዙ የምታገኙት ሪዛልት 98 ሲባዛ በ 0.7071 የምታገኙት 69.3 ኪሎ ሜትር ሲጠጋጋው። ኦኬ so he value አገኘ። የሚቀጥለው የኮስንም ብትወስዱት አንግሉ ሲሚላር ስለሆነ መታገኙት ሪዛልት ተመሳሳይ ነው። ለማንኛውም ቼክ እናድርግ። ቼክ ስናደርግ የምትጠቀሙት ምንድነው cos so cos ratio cos theta the ratio of what adjacent side over hypotenuse ነው። so cos how much 45 degree አንግላችን 45 ዲግሪ ነው። so is equal to adjacent side አችን የትኛው ነው? ይሄኛው ነው ወይስ ይሄኛው? adjacent side አችን ይሄኛው ነው።
So displacement to x over hypotenuse action has a 38 kilometer meter. So let's see over one argachu, tapazu, kaziga similar one in a kanita. So displacement to x is equal to 38 kilometer, si baza, cos 45, 0 meter, sawat 0, sawat tandono. So displacement to x is equal to centimeter, 69.3 kilometer. So እነዚህ ኮምፖነንቶች ካገኘን በኋላ ሆሪዞንታሎችን ለብቻ ቬክተር አዲሽን በመጠቀም እንሰራለን ቨርቲካሉንም እንደዚሁ አስቀምጬ ሆሪዞንታልና ቨርቲካል ዲስፕሌስመንቱን በምን መልኩ ነው የምንሰራው የሚለው ወይም ኮምባይን የምናደርገው ሪዛልታን ዲስፕሌስመንቱን ለማግኘት የሚለው በጋራም ለማየት ነው። ሶ ስቴፕ 2 ብለን ሁለተኛው ስቴፓችን ኮሌክት ማድረግ ነው። ሆሪዞንታል ኮምፖነንት ዲስፕሌስመንቶችን ለብቻ ኮሌክት አደርጋለሁ ቨርቲካሉንም እንደዚሁ። ሶ የሰራነው ሆሪዞንታል ኮምፖነንት ዲስፕሌስመንት አንደኛው የመጀመሪያው ሰው መኪናው 225 ኪሎ ሜትር ወደ ዌስት አቅጣጫ አንደኛው ይሄ ኮምፖነንት ነው። ሁለተኛ ደግሞ ሪዞልቭ ያደረኩት ይሄንን ዲስፕሌስመንት 98 ኪሎ ሜትር ወደ ሆሪዞንታል እና ወደ ቨርቲካል ኮምፖነንት ሪዞልቭ አድርጌዋለሁ። በዚህና በዚህ ቼንጅ አድርጌዋለሁ። ስለዚህ ዲስፕሌስመንት ቱ ኤክስ ሪዛልት ስንት ነው? 69.3 ኪሎ ሜትር ይሄ ሆሪዞንታል ነው። ሶ ይሄን ቬክተር እና ይሄን ቬክተር ምን አረጋለሁ? አንድ ላይ ሰማፕ አድርጋለሁ ማለት ነው። So እነዚህን ካመጣው በኋላ ሁለቱ ተመሳሳይ አቅጣጫ ናቸው። ስለዚህ ሪዛልታን ዲስፕሌስመንታችን along x axis ብቻ ማንናማ ዲስፕሌስመንት 1 የመጀመሪያው plus ዲስፕሌስመንት 2 x የሁለተኛው ቬክተር ኮምፖነንት ማለት ነው። ኦኬ so ዲስፕሌስመንት along x axis equal to ዲስፕሌስመንት 1 ስንት ነው? 225 ኪሎ ሜትር ሲደመር ዲስፕሌስመንት x ደግሞ 69.3 ኪሎ ሜትር። ስለዚህ ዲስፕሌስመንት x is equal to 225 ሲደመር 69.3 የሚመጣው ስንት ነው? 294.3 ኪሎ ሜትር ይመጣላችሁ። ሶ ሆሪዞንታሉን ጨረስ የሚቀራ አንድ ቨርቲካል ነው። ቨርቲካል ኮምፖነንታችን አንድ ብቻ ስለሆነ እሱን እናስቀምጣለን። ሶ ቨርቲካል ኮምፖነንት ዲስፕሌስመንታችን እዚህ ጋር እንደሰራ ነው። ዲስፕሌስመንቱ አሎንግ ዋይ አክሲስ ያለው ይሄኛው ቬክተር ድሮ አደረገው። ሶ ሄ ዲስፕሌስመንት ዋይ ስንት ነው? ሪዛልቱ 69.3 ኪሎ ሜትር። So እዚህ ጋር ያገኘነው ቨርቲካሊ ዳውን ዲስፕሌስመንት ዋይ 69.3 ኪሎ ሜትር ነው። ስለዚህ ሪዛልታንት ዲስፕሌስመንታችን ቨርቲካሊ አሎንግ ዋይ ዋይ ብለን ሰይመውና ስንት ይሆናል? 69.3 ኪሎ ሜትር ነው። So የሚቀጥለው ስቴፓችን ስቴፕ 3 ላይ ሆሪዞንታልና ቨርቲካል ዲስፕሌስመንቶቹ አንድ ላይ ኮምባይን ማድረግ ነው። So እነዚህን ሁለቱን ዲስፕሌስመንቶች ሰማፕ አድርገን 294.3 ኪሎ ሜትር ለምን ደመርናቸው? the same direction ስለሆነ ከዚህ በፊት ስለ ቬክተር አዲሽን ተምረናል። so here vertical so horizontal la vertical component vectorochun demo indet add marag ichinal so step 3 and horizontal resultant displacement dx yallo bag yalle sinta nabar yagenjeno 294.3 km no and also and vertical demo ziga draw adigwallo sinta no so vertical displacement is 69.3 km so vertically down የሚያሳየው። ስለዚህ ሪዛልታንት ዲስፕሌስመንት እንዴ ለሳስቀመጥ ምን ማድረግ አለብኝ? ከዚህ ወደ ድሮ ማድረግ አለብኝ ማለት ነው። ኦኬ so ይሄኛው ሪዛልታንት ዲስፕሌስመንት so በቀላሉ በዚህ ሄድ ስለይ ቴክስትን መገናኘት አለበት። so ሪዛልታንት ዲስፕሌስመንት dr so አታን አንግል ቴክ። ስለዚህ ሪዛልታንት ዲስፕሌስመንቱን እነዚህ መኪናው መጀመሪያ 225 ኪሎ ሜትር ወደ ዌስት ተጓዘ፣ ከዛ ደግሞ 98 ኪሎ ሜትር በ45 ዲግሪ ሳውዝ ኦፍ ዌስት እንደ ተጓዘ ነው። ሶ ሪዛልታንት ዲስፕሌስመንት ምን ያህል ነው? ሪዛልታንት ዲስፕሌስመንታችን ይሄ ነው። ሶ ሪዛልታንት ዲስፕሌስመንት ለመደመር ሁለቱ ቬክተሮች መጀመሪያ ማረጋገጥ 90 ዲግሪ መሆን አለ። ሶ ይሄ ዌስት አቅጣጫ አለ፣ ይሄ ሳውዝ ነው። ሶ 90 ዲግሪ ነው። ስለዚህ መደመረው ቬክተር አዲሽን ላይ ኢፍ ቱ ኦር ሞር ቬክተርስ ሜክ ኦርቶጎናል ቻዘር ኦር ፐርፐንዲኩላር ቻዘር ዊ ዩዝ ፓይታጎረስ ቴረንት አር ለማድረግ ፓይታጎረስ ቴረንት እንደምንጠቀም ተነጋግራል። ስለዚህ ሪዛልታንት ዲስፕሌስመንታችን ዲአር ስኩዌር ነው ኢዝ ኢኳል ቱ ዲኤክስ ዘ ሆል ስኩዌር ፕላስ ዲዋይ ዘ ሆል ስኩዌር ይሄ ፓይታጎረስ ነው። ሶ አዲሽን እንደታየው ሶ ምን እንደምናው ግን በፓይታጎረስ ቴረንት ቴክ። ስለዚህ ማግኒቲዩድ ቫልዩን ለማግኘት የፓይታጎረስ ቴረም ቴክኒክ መጠቀም ይቻላል። ሶ ዲአር ሪዛልታንት ዲስፕሌስመንት ስኩዌር ዲኤክስ ቫልዩ ስንት ነው? 294.3 ኪሎ ሜትር ዘ ሆል ስኩዌር ፕላስ ዲዋይ ቫልዩ ስንት ነው? 69.3 ኪሎ ሜትር ዘ ሆል ስኩዌር። ሶ ኤችን ለማስቀረት ቦዝ ሳይድ ስታንዳርድ ሪከር ማድረግ ትችላላችሁ። ለፊት ሶ ዲአር ስኩዌር ኢኳል ቱ 294 ዘ ሆል ስኩዌር ማለት ስንት ይመጣል?
3 ስኩዌር ስታረጉት 244.3 ኪሎ ሜትር ዘ ሆል ስኩዌር 86612 ኪሎ ሜትር ይመጣል። ኦኬ ነጥብ አለ አጠቃቀኑ ነው። ሌላው 69.3 ኪሎ ሜትር ስኩዌር ስታረጉት ደግሞ 4802.49 አካባቢ ይመጣላችኋል። ሶ ስደምሩት ስንት ይመጣል? 91414 አካባቢ ወይም ከ98 አካባቢ ሶሪ አጠቃቀታችሁ መጠቀም ትችላላችሁ። ኦኬ ቁጥሩን ትልማት ሶ ኢቺኒዋን አር ለማሰጣት ፕሮሰስ አንደር ራዲካል አንደር ራዲካል ትችላላችሁ። ይሄ ሪዛልት አንድ ዲስፕሌስመንት ይሆናል ይወጣል ከራዲካል። ይሄ 91000 ምናምን በካልኩሌተር ስታወጡት የሚመጣው ሪዛልት 302.3 ኪሎ ሜትር ይመጣል። ኦኬ ሶ ይሄ ማግኒቱድ ቫልዩ ነው። ኦኬ ያገኛችሁት ምን ነው ማግኒቱድ ነው መጠኖች ዳይሬክሽን አይገልጽም። ዲስፕሌስመንት ደግሞ ምንድነው ቬክተር ኳንቲቲ ነው። ስለዚህ ዳይሬክሽን ያስፈልጋል። ሶ ይሄ ሪዛልታንት ዲስፕሌስመንታችን ስንት ኪሎ ሜትር ይመጣል? ከዚህ 302.3 ኪሎ ሜትር ማግኒቱድ። ዘን ማግኒቱድ ካገኘን ዳይሬክሽኑ ደግሞ የሚያሳየው በዌስት እና በሳውዝ መካከል ነው። ግን በምን ያህል ዲግሪ ሶ አንግሉ ሪፈር የሚያደርገው በምን ያህል ዲግሪ ሳውዝ ኦፍ ዌስት ይለው በታንቴታ መጠቀም ታንቴታ ተጠቀም ሰው እዚህ ጋር ነው ታንቴታ ኢዝ ሬሾ ኦፍ ዋት ኦፖዚት ሳይድ ቨር አድጀሰንት ሳይድ ሶ ታንቴታ ኦፖዚት ብለን የምንሰይመው ትራያንግል ፍሮንት ሳይድ ነው ስንት ያሳያል 69.3 ኪሎ ሜትር አድጀሰንት ሳይድ ደግሞ ይሄኛው ሳይድ አይደለ ሶ 294.3 ኪሎ ሜትር ኪሎ ሜትር በኪሎ ሜትር ታንቴታ 69.3 ሲካፈል 294.3 ብታካፍ 0.23 ይመጣል። ሶ አንግሉ ስንት ቢሆን ነው ታን 0.23 የሚመጣው የሚለውን ከትሪግኖሜትሪ ማንበብ ትችላላችሁ። ሶ አንግሉ ስንት ዲግሪ ቢሆን ነው 0.23 የሚመጣው የሚለውን ከትሪክ ቴብል እና ሶ እንደምታዩት ታን ውስጥ 0.23 የሚል ፈልጉ። ሶ 0.19 ይላል ሞላ 0.21 ይላል እዚህ ጋር እንደምታዩ 0.230 ይላል። ስለዚህ ስናጠጋጋ ሞር ኦፍ ክሎዝ የሚሆነው ይሄኛው ሪዲንግ ነው። ይሄኛው 0.2 ትንሽ ይጨምራል። ስለዚህ ከሶስት በኋላ 0 ስለሆነ ይቺኛው ስትሪክ እንደምታነበው 13 ዲግሪ። ስለዚህ አንግሉ ታን 13 ማለት 0.230 አካባቢ ስለሆነ ትክክለኛው ዲግሪ ምን ያህል እንደሆነ በዚህ አይነት መልኩ ከትሪክ ቴብል ማንበብ ትችላላችሁ። ስለዚህ ምን ያህል ዲግሪ ነው 13 so tan theta is equal to tan inverse of what 1/tan አርጋችሁ ከዚህ በፊት እንደሰራ ነው 0.23 ወይንም ደግሞ አንግሉ ስንት ዲግሪ ቢሆን ነው 13 ዲግሪ ቢሆን ትክክለኛ መልስ ማግኘት ይችላል። so ምን ማለት ነው ሪዛልታንት ዲስፕሌስመንታችን ማግኒቲዩድ ቫልዩ 302.3 ኪሎ ሜትር ሲሆን ዳይሬክሽናችን ደግሞ 13 ዲግሪ ነው። ስለዚህ ኮንክሉድ ስናደርግ እዚህ ጋር ምን ማለት ሪዛልታንት ዲስፕሌስ መጀመሪያ ላይ ስንነሳ መኪናው ወደ 225 ኪሎ ሜትር ወደ ዌስት እንደተጓዘና እንደገና በ98 ኪሎ ሜትር በ45 ዲግሪ ወዴት ሳውዝ ኦፍ ዌስት እንደተጓዘ ሪዛልታንት ዲስፕሌስመንታችን ግራፊካሊ እንደዚህ ድሮ አድርገን ነበር። ስለዚህ ይሄ ማግኒቲዩዱ ስንት ነው ማለት ነው 302.3 ኪሎ ሜትር ነው። እቺ ደግሞ አንግሏ ነች እና አንግሏ 10 ዲግሪ 13 ዲግሪ ስለዚህ ጀነራላይዝ እናደርገው ሪዛልታንት ዲስፕሌስመንት ዴፎር ሪዛልታንት ዲስፕሌስመንት ቬክተር ማግኒቲዩዱ 302.3 ኪሎ ሜትር አት አን አንግል 36 ዲግሪ ወዴት ዳይሬክሽን እቺኛው የምታሳየው ሳውዝ ኦፍ ዌስት ትክክለኛ መልሳችን እንደዚህ አንግል እናስቀምጣለን። ኦኬ ሶ የሚቀጥለው ጥያቄ so question number 10 if vx ወይንም ደግሞ velocity along x axis horizontal component velocity ማለት ነው 9.8 ሜትር per second ሰጣል። vy ደግሞ vertical component velocity ወይንም ደግሞ ይሄ vertically and velocity resolve ተደርጎ ነው vertically vy so vertical component velocity 6.4 ሜትር per second ተሰጣል። ስለዚህ እነዚህ horizontal እና vertical component velocity ማግኒቲዩድ ቫልያቸው ተሰጣል። ስለዚህ ተጠየቅነው ምንድነው ዲተርማይን ዘ ማግኒቲዩድ ኢን ዳይሬክሽን ኦፍ velocity v resultant velocity ስንት ይሆናል። so ይሄ በጣም ሲምፕል ነው። እስካሁን ከሰራ ማንዛ ምን ማድረግ ነው horizontal እና vertical componentsቹን በቬክተር ሪፕሬዘንት ማድረግ ነው። ከዛ በኋላ ያስቀምጥናቸውን resultant ቬክተሩን ማግኒቲዩድ እና ዳይሬክሽኑን በቀላሉ መፈለግ እንችላለን። so an vector horizontal vector positive ስለሆነ to the right direction
سنتنا كومبوننت كومبوننت هورزونتال كون بالماجنيتيود فاليو 9.8 متر بير سكند نو ان في واي ام بوزيتيف نو لذلك فيرتيكالي ازي غا درو ادكالو اوكي سنتنا 6.4 متر بير سكند سو ان فيرتيكال كومبوننتون فيرتيكال كومبوننت فيلوسيتي في واي سنتنا ماجنيتيودو 6.4 متر بير سكند سلا ديتيرماين ذا ريزالتانت vector the magnitude and direction magnitude and direction of resultant vector ስለዚህ ይሄንን ሁለቱ vector head to tail ነው ተገናኙት resultantን መሰለው ከመጀመሪያው vector tail ሁለተኛው vector head ጋር ነው ማገናኘው head to tail ነው okay ስለዚህ draw አረጋለሁ head to tail ከዚህ resultant vector v ስላል so here resultant vector v ነው v ብዬ ሳይያንኩት ስለዚህ የዚህ magnitude ስንት ነው እንዲሁም angle ስንት ይላል አቅጣጫ directionን ለመፈለግ angle መፈለግ ስለዚህ በጣም ሲምፕል ነው ምን ማድረግ ነው ማግኒቲዩድ ቫልዩ ከዚህ በፊት እንደሰራ ነው በፓይታጎረስ ቴረም እንሰራለን ለምን ኮምፖነንት ቬሎሲቲዎቹ vx እና vy በመካከላቸው 90 ዲግሪ ስለሆነ ስለዚህ ተመሳሳይ ሐሳብ ነው ከዚህ በፊት እየሰራ ነው አይነት ማለት ነው ኦኬ ሶ ሪዛልታንት ቬክተር v ስኩዌር ኢዝ ኢኳል ቱ vx ስኩዌር ፕላስ vy ስኩዌር እንችላላችሁ ሪዛልታንት ቬክተር v ስኩዌር ኢዝ ኢኳል ቱ vx ቫልዩ ስንት ነው 9.8 ሜትር per second the whole square plus vy ደግሞ 6.4 meter per second the whole square ስለዚህ ይሄንን square ማድረግ ብቻ ነው የሚጠበቀው so square ስታደርጉ 9.8 meter per second the whole square 96.04 ይመጣል ቁጥሩ ዩኒቱም አብሮ square ይሆናል ሜትሩም square ይሆናል ሰከንድም square 6.4ም square ስታደርጉት ስንት ይመጣል 40.96 meter square second square so ሁለቱን sum up ስታደርጉ resultant vector square is equal to ሚመጣላችሁ 137 ሜትር ስኩዌር ፐር ሰከንድ ስኩዌር ስለዚህ ቺን ስኩዌሯን ለማጥፋት ቦዝ ሳይድስ አንደር ራዲካል ሶ ሄ ከራዲካል ይወጣል ማግኒቲዩድ ኦፍ v ነው እሺ ይሄ ማግኒቲዩድ ዳይሬክሽን ነው ማለት ነው እሺ ሶ 137 ከራዲካል ስታወጡት ምታገኙት 11.7 ሜትር ፐር ሰከንድ ስለዚህ አንደኛው ጥያቄ ማግኒቲዩድ ነው አለሚለው ማግኒቲዩዱ 11.7 ሜትር ፐር ሰከንድ የሚከተለው ደግሞ ዳይሬክሽን ዳይሬክሽን ለመፈለግ አሁን ሁለት ኮምፖነንቶች በኢስት እና በኖርዝ መካከለ ያለ ቬክተር ነው የሚያሳይ አይደለ ታገር ግን ምን ማድረግ ይችላልን በኢስት እና በኖርዝ መካከለ ቢሆንም በምን ያንዲ ሶ ኖርዝ ኦፍ ኢስት ለማለ በምን ያንዲ ሶ ሁሌም እንደምሰራው ምን እንጠቀማለ ታንቴታ አንግል ሶ ታንቴታ ኢዝ ዘ ሬሾ ኦፍ ዋት ኦፖዚት ሳይድ ወር አይስ ሶ ኦፖዚታችን ማን ነው 6.4 አይደለ ያ አንግል ፎርም ሳይንስ አጂሰንታችን ደግሞ 9.8 ሜትር ፐር ሰከንድ ነው ሶ ይሄ በዚህ ይጣፋል ስለዚህ ታን ቴታ ኢኳል ቱ 6.4 ሲካፈል ለ9.8 0.65 ኦኬ ሶ አንግሉ ስንት ቢሆን ነው 0.65 የሚለውን ከትሪግኖሜትሪክ ሁሉ እንደምናደርገው ማንበብ ሶ እንደምታየው 0.65 0.5 አካባቢ ስንት ያነባል እዚህ አካባቢ 0.649 9 ወደ 6 ተጋጋ 0.65 ይመጣል ስንት ዲግሪ 33 ዲግሪ እሱን እንወስዳለን ማለት ነው ኦኬ ሶ ታን አንግሉ ስንት ቢሆን ነው 0.65 ምን 33 ዲግሪ ወይንም ደግሞ ቴታ ኢዝ ኢኳል ቱ ታን ኢንቨርስ ኦፍ 0.65 ዊ ሰድ 33 ዲግሪ ብላችሁ መመለስ ትችላላችሁ ስለዚህ የዚህ ሪዛልታንት ቬሎሲቲ ማግኒቲዩዱ 11.7 ሜትር ፐር ሰከንድ አት አን አንግል ኦፍ ዋት ዳይሬክሽኑ 33 ዲግሪ ማለት ይችላል የመጨረሻው ጥያቄ question number 11 3 vectors abc have a magnitude and direction of 21 units north 60 units east and 26 units south respectively using polygon method of vector addition what will be the resultant vector so ይሄንን ያንዳንዱን vector በvector graphically represent ብናደርገው በቀላሉ መስራት ይችላል so እንደዛ ነው ፕሮብለሞችን ስንሰራ first xy plane ሳልኩ ይሄኛውን ኢስት ቢይ በሳይየው ሁሌ እንደምናረጋው here is north here is west ከደሞ south so እነዚህ ቬክተሮች given ናቸው 21 ዩኒት ወደ north ከደሞ ቬክተር ቢ 16 ዩኒት ወደ east then after 26 ዩኒት ወደ south ነው ስለዚህ ይሄንን በቬክተር ሪፕረዘንት ማድረግ ይኖርባል ስታረጉት north ማለት 21 ዩኒት ወደዚህ 21 ዩኒት ምን ማድረግ አለበት ስኬች ማድረግ አለበት ኦኬ so ይሄ ቬክተር a so vector a እንደሆነ 21 unit then 21 unit ከሳልኩ በኋላ vector b ደግሞ ወደ east 16 ወደዚህ 16 unit draw ማድረግ ይኖርባችሁ so draw ስታደርጉ here is sent
16 so vector b 16 unit ወደ ኢስት ኢስት አቅጣጫ then ወደ ሳውዝ ደግሞ 26 so እዚህ ጋር እንደምታዩት ከዚህ ጋር ፓራላሊ ስንት ነበር የመጣን 21 ሄዶ ሰነ ወርታች ወራድ ይላል ማለት ነው okay so እንደምታዩት ይሄ ቬክተር ቬክተር c ቬክተር c ስንት ነው 26 ዩኒት ወደ ሳውዝ አቅጣጫ so ቬክተሮቹን አገናኘዋቸው so እንደምታዩት ከዚህ ጋር ፓራላሊ 21 ነው የተረፈችው ስንት ሆነልሽ ማለት ነው 5 ነው so resultant vectorachin draw saregaw ketoret no kamenashaw initial vector uska zinyor siyal so resultant displacementachin vector representation ye imeslal kalen so the sum of three vectors a b c resultant vectorachin r lal selezi yetetayekno mendennaw using polygon method of vector addition what will be the resultant vector resultant vectoru magnitude sintenaw direction wa demo from the horizontal level ehinyaw sintenaw so systematically ይሄን በቀላሉ መስራት ይችላል so እንደዚህ በቀላሉ ሁሉንም ሳይሆን አሁን ምን ማድረግ ትችላላችሁ ይሄ resultant displacement ማለት በቀላሉ ከዚህ ጋር ቆርጣችሁ ሌላ መስራት ለምሳሌ ይሄ parallel ከዚህ ጋር parallel ነው ስንት ይሆናል ማለት ነው ከዚህ ያለው dimension 16 አይደለ so ይሄን vector represent ማድረግ ይሄኛው ወደ ጎን 16 unit መሆን ይችላል 16 ከዚህ ጋር ደግሞ resultant ያለበት የሪዛልታንት ቬክተር አለብን እቺኛው አንግሏ ነች እቺ የቀረችዋ ስንት ሆናለች የቀረችዋን ለማስላት ከስከዚህ 21 ነው ይሄ ሙሉ ቬክተር ሲ ደግሞ 26 ሰው ከስከዚህ 21 ነው ከስከዚህም 21 ነው ፓራራስ የቀረው ከ26 21 ቀንስ ስንት ይሆናል ማለት ነው 5 ከስከዚህ ያለችዋ ዳይሜንሽን 5 ነች ሰው ይሄን በቬክተር ሪፕሬዘንት ታደርጉት የቀረችዋ የቬክተር 5 ዩኒት ሆናለች ኦኬ ለምንድን ነው 5 ያደረግነው ከስከዚህ 5 ከስከዚህ ደግሞ 21 አጠቃላይ ስንት ይሆናል ሲደመር 26 የቬክተር ሲ ቆርጣ ነው ማለት ነው ኦኬ ሶ ለመስራት እንዲመች ነው የተቆረጠው ሶ ይሄንን በምን መስራት ይችላልላችሁ በፓይታጎርስ ታዲያ 16 ዩኒት ከዚህ ጋር ፓራራለው እዚህ ጋር ድራሮክ የሚቀረው ደግሞ እቺኛው ፓርት 5 ከ26 ላይ 21 ቀነስ 5 ዩኒት ሶ እንደዚህ ከመጣ ምን ማድረግ ይችላል በፓይታጎርስ ታዲያ ደም 90 ዲግሪ ስለሚ በፓይታጎርስ ሶ r ስኩዌር ኢዝ ኢኳል ቱ 16 ዩኒት ዘ ሆል ስኩዌር ሲደመር 5 ዩኒት ዘ ሆል ስኩዌር በማድረግ መስራት ይችላል። ሶ ሪዛልታንት ቬክተራችን r ስኩዌር 16 ዘሆል ስኩዌር ማለት 256 ይመጣል 256 ዩኒትም ስኩዌር ይላል ዩኒት ዘ ሆል ስኩዌር ዩኒትም ቁጥሩም እንደዚህ 5 ስኩዌር ማለት 25 ዩኒት ስኩዌር ይመጣል። ሶ r ስኩዌር ኢዝ ኢኳል ቱ 256 ሲደመር 25 281 ይመጣል 281 ዩኒት ስኩዌር ሶ አርን ከራዲካል ውስጥ በመክተት ሪዛልታንት ቬክተር ማግኒቲዩዱ 281 ከራዲካል ስታወጡት በካልኩሌተር 16.8 ዩኒት ስኩዌሯ ዩኒት ብቻ ተወጣለች ስለዚህ ማግኒቲዩዱ ስንት ነው ማለት ነው 16.8 ሶ ሁሌም እንደምንሰራው ዳይሬክሽኑን ለመፈለግ ታን መጠቀም ሶ ታን ኦፖዚቱ 5 ነው አጀሰንቱ ደግሞ 16 5 ሲካፈል 16 በማድረግ መስራት ይቻላል ሶ ዳይሬክሽኑ ታን ኢዝ ኢኳል ቱ ኦፖዚት ሳይድ ዲቫይድድ ባይ አጀሰንት ሳይድ ሶ ኦፖዚታችን ፊት ለፊት ያለው ሳይድ ስንት ነበር 5 ዩኒት አጀሰንታችን ደግሞ 16 ሶ ዩኒት በዩኒት ይጣፋና ስንት ቀረ 5 ሲካፈል 16 0.3 አንድ ይመጣል ሶ ታን ቴታ ኢዝ ኢኳል ቱ 0.31 ማለት ይችላልላችሁ ሶ አንግሉ ስንት ቢሆን ነው ትሪግኖሜትሪክ ማንበብ ነው ሶ ሁሌም እንደምናረገው ትሪግኖሜትሪክ ማንበብ 0.31 የሚመጣ የሚለው መስራት ይችላልላችሁ ወይንም አንዳንዴ ታን ኢንቨርስ እንዴት ነው የምንጠቀመው የሚለው ግልጽ እንደሆነላችሁ ቦዝ ሳይድስ በሁለቱም ሳይድ 1 ኦቨር ታን ይሄንም 1 ኦቨር ታን ማባዛት ሶ ታን በታን ይጣፋና አንግል ብቻ ይቀር 1 ኦቨር ታን ማለት ታን ዘ ፓወር ኦፍ ማይነስ 1 አንዳንዴ ማቴማቲክስ 1 ኦቨር x ማለት ምን ማለት ነው x ዘ ፓወር ኦፍ ማይነስ 1 ወይንም 1 ኦቨር a ማለት x ዘ ፓወር ኦፍ ማይነስ 1 እንደማለት ሶ 1 ኦቨር ታን ማለትም ታን ዘ ፓወር ኦፍ ማይነስ 1 ሲነበብ ግን ታን ኢንቨርስ ይባላል 0.31 ይመጣል ሶ ቴታ ኢዝ ኢኳል ቱ ታን ኢንቨርስ ኦፍ 0.1 ሁሌም እንዳሳያችሁ ስንት ዲግሪ ይመጣል 17 ዲግሪ ይመጣል ቼክ አድርጉ ስለዚህ ምን ማድረግ ነው ሪዛልታንት ቬክተራችን r 16.8 ዩኒት ፓታን አንግል ኦፍ ዋት 17 ሳውዝ ኦፍ
south of east ብላችሁ መመለስ ትችላላችሁ። ሶ ቼክ ለማድረግ ቲቺንግዋ አንግሏ 17 ዲግሪ ነው እንደም በኢስት እና በሳውዝ መካከለ ነው። ስለዚህ south of east በ17 ዲግሪ የዚ ሪዛልታንት ቬክተሩ ማግኒቲዩድ ደግሞ 16.8 ዩኒቲ ይመጣል ብለን በቀላሉ መስራት ይችላል። ሶ ይሄን ይመስላል ዩኒት 1። የሚቀጥለው ሌሰን በሌላ ዩኒት በሌላ ሌሰን እስክንገናኝ ድረስ መልካም ጊዜ እንደሆነላችሁ መኛለሁ። የዩቲዩብ ቻናላችንን ዋሸራ አካዳሚ ብላችሁ ፎሎ፣ ሰብስክራይብ፣ ላይክ በማድረግ ኮሜንት ካላችሁ ኮሜንታችሁን በመጻፍ እንድትከታተሉ አድቫይዝ አደርጋለሁ። መልካም ጊዜ እንደሆነላችሁ መኛለሁ። ቴንክ ዩ። ለጻይነው ላስተማረን ሰው ግን ከኑ ጀለማ